የትግራይ ህዝብ ከውስጥ ሆነ ከውስጥ የተቃጣበትን ፈተናና የትምክተኞች ስራ ፉከራ በአንድነትና በጽናት መክቶ የሚያካሄደው ክልላዊ ምርጫ ያለምንም የጸጥታ ችግር ዲሞክራሲያዊና ፍትሐዊ ሆኖ እንዲጠናቀቅ በቂ ዝግጅት ማድረጋቸው የትግራይ ደቡባዊ ዞን የራያ አላማጣ ወረዳ ነዋሪዎች ገለጹ። ነዋሪዎቹ አያይዘውም ምርጫው ለትግራይ ህዝብ ከባድ የመስዋዕትነት ዋጋ የከፈለለት ህገ መንግስታዊና ተፈጥሯዊ መብት ተጠቅሞ መሪዎችን የሚመርጥበት የጠላቶችና አንገት የሚያስደፋበት ልዩ ታሪካዊ ስለሆነ በጉጉት እየጠበቅ ነው ብለዋል። አሁንም ባልደረባችን ዳዊት ከበደ ተከታዩን ዘገባ ልኮልናል። ተመልካቾቻችን አሁን የምገኘው እንግዲህ በራያ አላማጣ ወረዳ ዋጃ ጥሙጋ ቀበሌ ውስጥ ነው የምገኘው። እንግዲህ እንደምናየው ይህ ድንበር የትግራይ የመጨረሻው ድንበር ነው ማለት ይቻላልና የፊታችን ጳጉሜ 4 የሚካሄደው በትግራይ ክልል ደረጃ የሚካሄደው ክልላዊ ምርጫ አስመልክተን ራያ አላማጣ ወረዳ የተለያዩ ቀበሌዎች ለምርጫው ምን ያህል ተዘጋጁ? ምዝገባው ምን ይመስል ነበር? ሂደቱ ምን ይመስል ነበር? በተለይ ምርጫውን ለማደናቀፍ ከትግራይ ክልል ውጪ እየተደረጉ ያሉ እንቅስቃሴዎችስ እንዴት ይመለከቱታል? ምርጫው ሰላማዊ ዲሞክራሲያዊና የጸጥታ ችግር ሳይጋጥመው እንዲጠናቀቅስ ምን ዝግጅት አድርጓል የሚለውን አነጋግረናቸዋል። እንግዲህ እንድትከታተሉን እጋብዛለሁ። የምርጫው ዝግጅት ህዝብ በደስታ ነው የተቀበለው። የካርድ የማውጣትም 2 ቀንና 3 ቀን እና የተጠቀመው የተንቋለለበት ምክንያት የለም እና ምርጫውም ጳጉሜን 4 ቀን ነው ተነግሯል። ለህዝቡ አስተምሮ ተሰጥቶታል። ዝግጅቱ በጣም ጥሩ ነው። በእኛ በኩል በሰሌን ውሃ ጣቢያ ቁሸት አመገደልነና አንድም ነገር እንቅፋት የለንም። በትክክለኛ በአንድ ቀን ጀመር ምርጫውን ካርቱን አውጥቷል። እኛ ለምርጫው አንቃፊ ሆናን ብለን የምንገምተው በሰሌን ውሃ ውስጥ የለንም። ህዝቡ ፈቃደኛ ነው። በአንድ ቀን ጀንበር ወደ 4000 ካርድ ነው ያወጣው እና አንቃፊ ይኖርብናን ብዬ አልገምትም። ምርጫው በጉጉት የምንጠባበቀው ነው። ጳጉሜን 4 ደርሶ ምርጫችን እስከምናካሄድ ቸኩለናል። ምክንያቱም ምርጫ የአንድ ህዝብ ህልውና ማረጋገጫ፣ መንግስት ደግሞ የሚዋቀርበት ስርዓት እንደመሆኑ መጠን ለዚህም ስለሆነ ብዙ መስዋዕት የተከፈለው ትግል የሚያካሂድ ነው። ለዚህ ስለሆነ ምርጫችን ደግሞ አሁን የተጀመረ አይደለም። የአሁኑ 6ኛ ምርጫ ነው። ከዚህ በፊት 5 ምርጫዎች አካሄደናል። አሁን ደግሞ ለዚህ 6ኛ ምርጫ በከፍተኛ ጉጉት እየተጠባበቅን እንገኛለን። ህዝቡ ተዘጋጅቷል። ህዝቡ ሊመርጥ ተዘጋጅቷል። ዞሮ ዞሮ አንድ መንግስት ህዝብ ያልመረጠው መንግስት መንግስት ሊሆን ስለማይችል ያንን በማመን በቃ ሙሉ ለሙሉ ገና ምርጫው ሳይመጣ ለምን ይቋረጣ ምርጫው ነው እንቅስቃሴ የነበረው። አሁን ዞሮ ዞሮ ያ እንደተባለው መንግስት ባመር ያ ክልላችን መንግስት ባወረደው መመሪያ ተዘጋጅቶ በአንድ ቀን ጀንበር ከ4000 በላይ ህዝብ ተመዝግቧል። ካርዱን አውጥቷል። ምርጫውን በደንብ ነው ሰው የሚፈልገው። ከመንግስት ጎን ከክልሉ መንግስት ጎን ተቀምጦ ህዝቡ ምንም አይደራደርም። አሁን በፌዴራል መንግስት ምርጫ አይካሄድም እያለ እያወጀ አይካሄድም፣ እናቶች እንዳታለቅሱም ተብሎም ታወጀ። በቴሌቪዥን በሬዲዮ ሰምተነዋል። እኛ ግን አሜሪካም ተዘጋጅቶበታል። 2 ወር እንትን ያለ በሌላው ሀገር ምርጫ እየተካሄደ ሌላ ሲስተም ይኖረዋል ብሎ ነው የሚበዛው ሰው የሚያንም ተከታታይ ሬዲዮና ቴሌቪዥን የሚከታተል ሰው ሌላ መልእክት አለው። ይሄ ምርጫው አይካሄድም ብሎ የሚያስበው ሌላ መልእክት አለው ብሎ ያስባል። የሰሌን ውሃ ህዝብ ያንን በመያዝ ማለት ነው እያየነው ነው። እኛ ሰላም አንድ ነገር በር የምትል ነገር ሰሌን ውሃ ጣቢያ ውስጥ የለይም። እርግጥ መቼም ሌባ ሰርቆም ይሄዳል። እኔ ይወክላሉ ብዬ እኔ የማምንበት ነገር የለኝም። ምናልባት ያው በአንዳንድ ልክስክስነት ሄደው ስለተጠጉ የጊዜያዊ ማሳለፊያ ብለው እንጂ እኔ ይህን ነገር መክተው ያበላሹታል የሚል ግምት የለኝ። በራያ አላማጣ ወረዳ የተለያዩ ቀበሌዎች ተዘዋውረን ያነጋገርናቸው ነዋሪዎችና አርሶ አደሮች እንደገለጹልን የትግራይ ህዝብ የተለያዩ ፈተናዎች የፌዴራል መንግስቱም ይሁን ቡድኖችና ግለሰቦች ይህ ህገ መንግስታዊ ድርጊቶችና እንቅፋቶች በብቃት መክቶ የፊታችን ጳጉሜ 4 2012 ዓ.ም የሚያካሄደው ክልላዊ ምርጫ በትግራይ ህዝብ ታሪክ ልዩ ስፍራ የሚሰጠው በቀጣይ ዲሞክራሲያዊና ህገ መንግስታዊ ጉዞውም ለማንኛውም የውስጥና የውጭ አፋኝና አምባገነናዊ ቡድን ፉከራም ሆነ ማስፈራራት እንደማይንበረከክ በተግባር የሚያስመሰክርበት ታሪካዊ ቀን ነውም ብለዋል።